ፋሽቱ የደርግ ስርዓት ሰኔ 15980 ዓመተ ምህረት ከ34 ዓመት በፊት በሀውዜን ከተማ በገበያ ቀን የፈጸመው የአየር ድብደባም ከ2500 በላይ ሰላማውያን የትግራይ ህዝብ መጨፍጨፉ የሚታወስ ነው። በየአመቱ በትግራይ ደረጃ የምትከበረው ሰኔ 15 ዘንድሮም በሀውዜን በህዝቡ በከፍተኛ ወኔና ሞራል ታስቦ ውሏል። በዚሁ ዝክረ ስነ ስርዓት የተገኙት የትግራይ ምስራቃዊ ዞን ዋና አስተዳዳሪ አቶ ሽሻይ መረሳ ባስተላለፉት መልእክት እንዲህ ብለዋል። ፍልታውያን ኃይልታት ጥምረት ወራር የፋሽስቶቹ ቡድን ተሰባስቦ በሐውዜን ህዝብ ላይ ባደረሱት ጭፍጨፋና ግፍ ህዝቡ ሳይበገር ህዝባዊ ትግሉን አጠናክሮ በመቀጠል ልጆችን በማሰለፍና በጠንካራ ደጀንነት በመቆም አሁን ላለንበት የመጨረሻ ምዕራፍ ደርሰናል። ፈተና ኣብዚ ሕዚ በፅሕዎ ዘሎ ወሳን ናይ ቃልሲ ምዕራፍ ኣብፅሕዎ ይርከብ። የሐውዜን ከተማ ነዋሪዎች በበኩላቸው እንደተናገሩት የዘንድሮ የሰማዕታትን ዝክር ጠላት ከአብዛኛው የትግራይ አካባቢ ተጠራርጎ ከወጣ ከአንድ አመት በኋላ በመከበሯ ልዩ ስሜት ፈጥሮባቸዋል። የሁለት ድል ቀን ነው ብለን ነው የምናከብረው። አንደኛው የባለፈው የደርግ ስርዓት ተገርስሶ የሰማዕታት ቀን እየዘከርን በሰላም ላይ ሆነን እየዘከርን ነው ያለ ነው። ሁለተኛው አሁና የነበረው የባሰ ጠላት የባሰ ዘራፊ በ14 ቀን 14 ሰኔ ነው ከሐውዜን ጠቅሎ የወጣው። አንድ ቀን አንድ ወር ሰኔ ወር የሁለት ድል ነው። ሰኔ 15 በሐውዜን ከተማ ሲከበር የህዝቡ ወኔ በጣም ልዩ በሆነ ወኔ ነው እያከበረው ያለው። ሂዱና እኛን ተከላከሉ በማለት ህዝቡ መርቆ እየላከረው። ሐውዜን ዝክረ በዓል ወይም የሰማዕታት ዝክረ በዓል ስናነሳ የተለየ ስሜት ህዝቡ ምንም የለውም፣ የሚበላ የለውም፣ የሚጠጣ ነገር የለም፣ መድኃኒት የሚባል በሌለበት ምንም በከበባው ላይ እያለ ያሳለፈው በዓል ግን የተለየ ነው። በድምቀት የተለየ ድምቀት የተለየ ስሜት አድርጎ ነው ያሳለፈው። የሐውዜን ህዝብ በፋሽቱ የአብይ ቡድን ከበባና ክልከላ ስር ቢወድቅም ፈጽሞ እጁን ለጠላት እንደማይሰጥም ተናግሯል። ወራሪዎች ሲመጡ እነዚህ ወራሪዎችን ለማጥፋት የትግራይ ህዝብ ቆርጦ የተነሳ ነው። የሐውዜን ህዝብ ልክ እንደ ትግራይ ህዝብ ቆርጦ የተነሳ ነው። አይንበረከከም፣ ወደ ኋላ አይልም። ብዙህ ጸገም፣ ብዙህ ጥሜት፣ ብዙ ችግሮች አሉ። በፋሽስቱ ምክንያት ያልተራበ ያልተቸገረ የለም። ንብረቱ ተወሯል። የነበረው እህል በጠላቶች ተበልቷል። የቀረውም ተቃጥሏል። ይሁንና በዚህ ሁሉ ችግር ውስጥም ሆኖ የሐውዜን ህዝብ የሚንበረከክ ህዝብ አይደለም። አሁንም ለሚመጣ ጠላት ሁሉ ልጆቹን እየመረቀ ከትግራይ ሰራዊት ጎን እየቆመ ነው። ስለሆነም ጠላትን ይደመስስ እንደሆነ እንጂ በቀላሉ አይንበረከክም። ንጸላ እዚ ከንበርክም አይንበርከክ ህዝብ ሐውዜን የሐውዜን ህዝብ አሁንም እንደ ቀድሞ ታሪኩ ጠላትን ከትግራይ መሬት ጠቅልሎ እስኪወጣ ድረስ ልጆቹን መርቆ በማሰለፍናም ደጀንነቱን በማጠናከር ከሰራዊቱ ጎን እንደሚቆም አረጋግጧል።